ناس جناج طلعت حرب الباجي حربني يا زمنه يا زمنه كاسي وندم يا زمنه حربني يا زمنه يا زمنه كاسي فتولن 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 ያለው ዘመን ሲዙት እርርብ ያለው አርበኛ ዘመነ ካሴን አገኘዋለሁ ብዬ ማላሰብኩም ነበር ግን እግዚአብሔር መልካም ፈቃዱ ሆነና የልቤን መሻት አይቶ እግዚአብሔር ይመስገን እኔ ደካማ ወንድሙ ጋር አገናኘኝ እሱም ደግሞ ካልጠበቅኩት በላይ በትህትና ቁጭ ብሎ አናግሮኝ ወንድሙን አቅፎ ስሞ ያለውን ነገር በቃ ከየት እንደመጣው ጠይቆ ሁሉ ነገር ማንነቴን ተረርቶ እኛ በመውጣት መፎከር ምንም ስለማይጠቅመን ማለት ነው እኛ የሚጠቅመንና የሚጠቅመን ታሪክ ሰርቶ ማለፍ ብቻና ብቻ ነው በቃ ለአማራ ወጣቶች ደግሞ እንንቃ በቃ እንንቃ ምክንያቱም እኛ አንድ ካልሆነ ማንንም አንድ ሊያደርገን አይችልም ብርጽግና ፓርቲም ጋር ገብቼ ነበር ረሰ መስተዳድሩም ጋር ገብቼ ነበር በአማራ ደም ኢትዮጵያ ከመቼ ወዲህ ነው የምትበለጽገው የሚለውን አላማ ማንግዴ ተናግሬ ነው በአማራ በማንነቱ እየተፈናቀለ እየተደበደበ እየተገረፈ እየተሰቃየ እየተንገላታ እና ይሄ ነገር እንዲቆም በመጀመሪያ በመቀጠል ደግሞ ያርበኛ ዘመነ ካሴ ጉዳይ እና ምንድነው በቂ መልስ አላገኘም ከዛ ጋር እስከ መስዋዕት ድረስ ደርሰብሃለሁ ብዬ ቃል ገባለሁ ለዚህ ለአርበኛ ዘመነ ካሴ ያው በድንገት ነው ምክንያቱም ያው መጀመሪያ እንደውም በቀበሌ 3 በማጥለ ከተማ ያው በፖሊስ በክልሉ ጸጥታዎች እንደተያዘ ሲሰማ ያው ኖርማሊ በቃ በጣም ጥልቅ ሀዘን ነበር የተሰማኝ ያው የተያዘበትን ቀን እንኳን ቀንና ሀለቱን አመት እንትኑ ወራቱን ባላስተዋውሰው ያው ያከለኔ በጣም አሳዘን ጊዜ ነበር ያው ምንድነው አሳዘን ጊዜነቱ ያው ጀግናው ወንድማችን በዘመኑ ያለው ወንድማችን አርበኛ ዘመነ ካሴ ያው ከቀኑ 10 ሰዓት በዜና ሙዳይ ላይ ያው በሚዲያ በሰሞ ሰዓት በጣም ነበር የተሰማኝና እንዴት ሊያዝ ይችላል እንዴት ሊሆን ይችላል ይያልኩ በጣም ታንየም ታማሚ ነበርኩ በዛን ሰዓት መንቀሳቀስ ማልችል ነበር እና ምንድነው ያው በዛን ሰዓት በመኖር ሰዓት በቃ በጣም አዝን ነበር ተንቸሪ ዶን ያዳመጥኩኝ በጣም አዝን ነበር የሱ መያዝ በቃ ሲያሳስበኝ በጣም በቃ ሲናደርስ በሳጭ ምንስል ነበር የቆየውና ግን እግዚአብሔር ይመስገን መንቀሳቀስ በጀመርኩ ሰዓት ምንድነው አላማ የሆነው ያው አርበኛ ዘመነ ካሴን ያለበትን ቦታ የወደቀበትን ቦታ ወይም ደግሞ የትስ እንዳለ ለማወቅ ግዴታ ተገደድኩ በህሊና ውስጥ ማለት ነው ምክንያቱም ካለይ ፍቅር አንጻር ያለውን ነገር ማግኔት እንዳለብኝ አሰብኩኝና ከዛ በኋላ ያው በአጋጣሚ የሚገርማችሁ ነገር ድንገት ማላሰብኩበትም ነበር ወደ ገጠር መንገድ ሄዳለሁ ይያልኩ ያሰብኩ ይያለ ከዛ 7 አመት ይላል ታክሲዎች ማለት ነው እና እነሱ በሚናገሩ ሰዓት ዋ 7 አመት እንዴ 7 አመት አይደል ያለ የሚባል አርበኛ ዘመነ ካሴ 7 አመት እኮ ነው ያለው አልኩና ተነሰውና ምን ገበው እዛ 7 አመት ታክሲ ጋር ገበውና ከዛ ቀጥታ ማረሚያ ቤት ተደርሰኛለህ ወንድሜ ምናምን ስለው አዎ ማረሚያ ቤት ተደርሳለህ ያው መጨረሻችን እሱ ነው ማረሚያ ቤት ተደርሳለህ አለኝ ከዛ በኋላ እግዚአብሔር ይመስገን ማረሚያ ቤት አደረሰኝ ከዛ በኋላ በዛ መሰረት ያው ከዚች ከወዱ አከራሬ ጋር ከድምጽ መረዋ አከራሬ ጋር አብር ደሄድኩኝና ከዛ በኋላ ሳናግራቸው ያለውን ነገር ሮቀን ነበር ሄድኩኝ እና ዛሬ ዘመድ ወዳጅ ባድና መጠየቅ አይቻለም ወዳጅ አድናቂው ምናምን መጠየቅ አይቻለም ምናምን ብለው መጀመሪያ የሆነ በቃ ይሄን ነገር አረዱኝ ማለት ነው ማግኘት እንደማልችል እሱን ማለት ነው እና ለነገ ምናምን ሲሉ አይ ለምን ይሄ ክራርማ ይዞ ለምን ብለው ግማሾች ደግሞ ያው ከጸጥታ ያሉት ከልዩ ኃይል ግማሾች ደግሞ የዘመነ ካሴ ማን እንደምጠይቅ ጠየቁኝና አዛ አርበኛ ዘመነ ካሴ ፈልጌ ነው አምስላቸው እኛም አሱ አርበኛ ዘመነ ካሴማ እኮ ወንድማችን ነው በማለት እነሱ ወደ ግቢው እንደገባ ጋብዙኝ ከዛ በኋላ ያለው ነገር ከዛ ተጫወትነ ጋብዝኳቸው ነው የሚያው ለዘመነ ካሴም ዘመርኩኝ ዘፈንኩኝ ያለው ነገር በቃ ወደስኩኝ ከዛ በኋላ በጣም ደስ አላቸው እነሱም ከዛ በቃ እንደውም ሽልማት ለትራንስፖርት ለብርም ለምንም ለዚህ ለመንቀሳቀስ ለታክሲ ምናምን ብለው እንደውም ሽልማት ማበረከቱልኝና ከዛ ያልጠበቁት ነገር ነው መጀመሪያ ምክንያቱም ያው ተመልሽ የነበረው እንደገና ካፋፍ ሊደርሽ የነበረው እንደገና ዙሬ ሄደ ቢዞርስ እንደገና ተመልሽ ነው ለዚህ ክብር የበቀውት ማለት ነውና አርበኛ ዘመነ ካሴን አገኘዋለሁ ብዬ ማላሰብኩም ነበር ግን እግዚአብሔር መልካም ፈቃዱ ሆነና የልቤን መሻት አይቶ
እግዚአብሔር ይመስገን እኔ ደካማ ወንድሙ ጋር አገናኘኝ እሱም ደሞ ካልጠበቁት በላይ በትህትና ቁጭ ብሎ አናግሮኝ ወንድሙን አቅፎ ስሞ ያለውን ነገር በቃ ከየት እንደመጣው ጠይቆ ሁሉን ነገር ማንነቴን ተረርቶ እና በቃ እግዚአብሔር ይመስገን እና በዚህ አጋጣሚ ነው አርበኛ ዘመነ ካሴ ላገኘው ይቻልኩትና በጣም አመሰግናለሁ ከልቤ እግዚአብሔርም ስለረዳኝ ማለት ነው ከጅግናው ወንድሜና አባቴ ጋር ስላገናኘኝ ያው ወጣቶች ያማራ ወጣቶች ያው መልእክት ለአማራ ወጣቶች የማስተላልፈው መልእክት ቢኖረኝ ምክንያቱም ሁላችንም አንድ መሆን ያስፈልገናል ተጣሪያችን ማን ነው ተጣሪያችን ደግሞ ለማን ነው ደግሞስ ለማን ነው የምንጠራው የሚለውን ነገር ማንገብ አለብን መጀመሪያ ማወቅ አለብን ያው ብዙ ጀግኖቻችን ካሁን በፊት እንዳጣን ታውቃላችሁ እና ግን ምንድነው እቺን ያዘን ቀን ደግሞ መደገም የለባትም ምክንያቱም እኛ አማራዎች አንድ መሆን ያስፈልገናል አንድ ምን ሆነበት ምክንያት ምንድነው ጀግኖቻችን ማጣት የለብን ለምሳሌ ከጎጃም አርበኛ ዘመነ ካሴን እንደዚሁ ደግሞ ከጎንደር ልናረጋ አለባቸውን እንዲሁም ደግሞ እነ መሳፍንት ተስፉን ፋኖችን የተለያዩ እነ ሰፈር መለሰን እነሱን እኛ ያደነቅነ ወንድሞቻችንን እነ በላይ ዘለቀ እነ ምየመንሊክ እነ ጼቴድሮስ እነ የመይሳው ካሳ እነ ንጉስ ሚካኤል ይያሉ መፎከር ብቻ አይደለም እኛ በመውጣት መፎከር ምንም ስለማይጠቅመን ማለት ነው እኛ የሚጠቅመንና የሚጠቅመን ታሪክ ሰርቶ ማለፍ ብቻና ብቻ ነው በቃ ለአማራ ወጣቶች ደግሞ እንንቃ ምክንያቱም እኛ አንድ ካልሆነ ማንንም አንድ ሊያደርገን አይችልም ወይም የተለያዩ አማራሮች መጥተው ከዚህ ጋር በዘመኑ ያሉ አማራሮች መጥተው እኛን አንድ አያደርጉንም ማንንም ነፃነት አልሰጠንም ስለዚህ ይሄን ነፃነታችን ይሄን ወንድነታችን ይሄን ጀግንነታችን ዛሬ እኛ በኦሮሞ በኦነክሽን አንድ ሚሊዮንና 2 ሚሊዮን ከፈሉ እየተባለን እየተንገራገርን ያለነው አማራነታችንን ማንነታችንን አማራ ከመድረገጽ መጥፋት አለበት የሚለው አላማ ስለነገቡ አንግቦም ስለተነሱ ነው ታወጣሰሙን ያዘምን ካዜ መራይ ላይ ያደገው መራይ ላይ የኖረ መራይ ላይ ያደገው እስኪ ላነሳሰ ላነሳሰው በረካማ እንደበት እኔማ ምን አንደበት ኑሮኝ ነሳ አይደለው ምኔ ካጣገብህ እንኳን ለቆም የማልችል ግዙፉ ዘመን ግንበኛው ዘመን ለአማራ ኩራት በታች ጀግኖቻችንና እናንተ ኑሩልን
ያለው ዘመን ሲዙት ርርብ ያለው ዘመን ሲዙት የጠላት ወዳጅ አረተዋን ሆነ ያማራ መራሮች አረተው ልብ ግዙ لب مغزات ما جغننت نو كو دورال كانساچو اني لستاچو دورال كانساچو كرارين لشطات لنانت لبنو يمچنقو አርበኛን ስትይዙ ግራ አይገባችሁም ግራ እንደተጋቦ እንደተደናበርክ ትኖራለህ እንጂ ዘምዬ አይሞትም አርበኛው አይሞትም አረ ይበቃኛል አንተን ታሪክ እኔ አንስቼ አልጨርስም ከብዙ በጥቂት እነሆ አልኳችሁ ከብዙ በጥቂት ቅምሻ ሰጠዋችሁ ከኔ የተሻሉ ሰው እስከሚገኝ የተሻለ ሰው ቢኖርማ ኑሮ እኔ ባልደከምኩኝ አይነ ስውሯችሁ እኔ ባልደከምኩኝ ደካማው ልጃችሁ ሰው ጠፍቶ ፍለጋ መብራት ይዤ ነው የምዞረው እኔ አይን የሰለማያይ የጧፍ መግዣውም የሻማ መግዣውም ብር የቸገረኝ ለምኘ ነው እኔ መብራት አብርቼ ነው ዘመነን የፈለኩ አረ ተው ባካችሁ ልቀቁልን እሱን አረ ተው ባካችሁ ፈቱልን ዘመነን ሰላም ላክ ብላችሁ ስለ ፈጣሪያችሁ ዘመነን ፍቱልን አረ ስለ ሞቴ እኔ ዘመነን ሙቼ ነው የምወደው ቆስጣናው ጎንደሬ የዘመነ ልጅ ነኝ ቆስጣናው ጎጃሜ የዘመነ ልጅ ነኝ ቆስጣናው ሸዋውም የዘመነ ልጅ ነኝ ወሎም ሸዋ ደሴ የዘመነ ልጅ ነኝ ወሎም ሸዋ ዝን የዘመነ ልጅ ነኝ አማራ በሙሉ የዘመነ ወንድም አማራ በሙሉ የዘመነ ልጅ ነኝ አንጓሎ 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 እኔም አልወደውን እያንጎራጎርኩኝ እኔም አልወደውን እያንጎራጎርኩኝ ግድግዴተ የነው ዘመነን ሲዙት ቁስሌ ተነካብኝ አይኔን አውጡት የማይጠቅም አይኔን ብታውጡት ሌም ይሻለኛል ብዬ ዘመነን ከምታስ ዘመነን ዘመነን ከምታንገላቱ የሄድኩበት አላማም ያው አርበኛ ዘመነ ካሴ ጋር ያው እንደተገናኘን ከላይ ጠቅሼዋለሁ እና
ያው ይሄን ጉዳይ ነው አንድም ይሄን ጉዳይ ነው ሁለተኛም ደግሞ የወለጋው ጉዳይ እንዲፈታ ነው አላማዬ ማለት ነው። ያው የምስራቅ ወለጋ ተወላጅ ነኝ ብያችሁ አልነበረ ካለ እንደተጠቀስኩላችሁ እና አንደኛ ቁጥራ እንደ ዘመነ ካሴ ጉዳይ ነው ሁለተኛ ደግሞ ያው የወለጋው ጉዳይ ነው ማለት ነው። አንገብጋቢ ጉዳይ ስለሆነ በኔ በሆቴል ላይ ማለት ነው። እና ምንድነው የተለያዩ አመራሮች ጋር ገብቼ ነበር ግን የተወሰኑት ነው ለማግኔት የታደርኩት ማለት ነው። ምክንያቱም ያው ካለው አንፃር ብርጽግና ፓርቲም ጋር ገብቼ ነበር ረሰ መስተዳድሩም ጋር ገብቼ ነበር እና ግን የተወሰኑ አመራሮችን ወሳኝ ወሳኝ የተባሉ አመራሮችን ያው ለማግኔት አልታደርኩም ማለት ነው። ዛሬ ያው ለነገና ከሰኞ አካባቢ ተቀጥሬያለሁ ቀጣይ ሳምንትና ለነገ ማለት ነው እግዚአብሔር መልካም ፈቃዱ ከሆነ ማለት ነው። እና ግን ያው ረሰ መስተዳድሩ ጽፈት ቤቱ ጋር ገብቼ ነበር ያው ዛሬ ተነጋገርኩት ጉዳይ ማለት ነው። እና ግን ምንድነው ሪሊ ያማራ ማንነታችን እንደሚቆረቁራቸው ያማራ ማንነታችን እንደሚያንገበግባቸው ቁስላቸው እንደሆነ የሚረዱ ብዙ አመራሮች አሉ። በዚሁ ልክም ደግሞ አጥፊ ደግሞ የሆኑ ደግሞ እንደና አርበኛ ዘመነ ካሴ ያሉት ደግሞ ወንድሞቻችን ደግሞ የፖለቲካ አመራር ነን ይያሉ ደግሞ እንደዚህ የሚያስሩ ይታሰር ይደብደብ ይገረፍ ይያሉ የሚያንገላቱ ደግሞ እንክርዳዶችም ደግሞ አሉ። ምናውቃቸው በግርጽ ማለት ነው ስማቸው መጥቀስ ባንፈልግም ማለት ነው። እነዚህ ሰዎች ቢያርፉልን መልካም ነው በቃ። እና ያው ሪሊ ያልኩት ነገር ምንድነው በቃ ቃሉ እንደወረደ ነው ምነግራችሁ እኔ መልካም ክፉ ነገር ሊሆን ይችላል ኖርማሊ ህጅ ሳናግራችሁ በቃ እናገሩ። እና ምንድነው ብርጽግና ፓርቲ ምን ያህል ጊዜ የመቆየት ፍላጎት አለው ነው ያልኳቸው የመጀመሪያ ጥያቄ ማለት ነው። ሁለተኛ ደግሞ ስቀጥል ደግሞ ብርጽግና ፓርቲ የሚለው ስም ምንን ወክሎ ነው የወጣ ስሙ ማንን አማካኝ አድርጎ ነው የወጣ አብየ ጠይቂያለሁ ትርጉሙን ለማግኘት ማለት ነው። ሶስተኛ ደግሞ በአማራ ደም ኢትዮጵያ ከመቼ ወዲህ ነው የምትበለጽገው የሚለውን አላማ ማንገብ የተናገረው በአማራ በማንነቱ እየተፈናቀለ እየተደበደበ እየተገረፈ እየተሰቃየ እየተንገላታ ኦልሞስት 1 ኪሎ ሜትር እንኳን መንቀሳቀስ በማይችልበት ተወጥሮ በግራም በቀኝም በኦሮሞ ልዩ ኃይልና ሚኒሻ ቄሮ ኦነግ ሸኔ በሚባሉ አመራሮች ያማራ የወለጋ የምስራቅ ወለጋ ምራብ ወለጋ ቄለም ወለጋ ሆሮ ጉድሮ ወለጋ ምራብ አርሲ ሰራ አሰላ ሆሮ አለልት ወደዛ ወደ ሻሸመኔ ወደ ኤሉ ባቦር ዞን ወደ በደሌ ብዙ ቦታዎች እናቃለን። በኦሮሚያ ክልል በምራብ ኦሮሚያ ምን አይነት ድርጅት እየተፈጸመ እንደሆነ እንያየን ነው እኛ። እና ይሄ ነገር እንዲቆም በመጀመሪያ በመቀጠል ደግሞ ያርበኛ ዘመነ ካሴ ጉዳይ ያ ጉዳዩን የሚመለከተው አካል ጉዳዩን ተመልክቶት እንዲያጤኑበት እንዲያስቡበት እንዲወያዩበት ነው ይሄን አላማ ነው አንግብ የገባው። እና ምንድነው በቂ መልስ አላገኙም ከዛ ጋር መርሰ መስተላሉ ጽፈት ቤቱ ጋር የመሩኝ ወደ ግርማይ ሽጥላ ተላኩኝ። ከዛ በኋላ ብርጽግና ጽፈት ቤት ገብቼ ነበር ግን ለማግኘት አልቻልኩም። ዘበኞች እንዳናገርኩ እየተመለስኩኝ ወይ ነገ ሐሙስ ወይም ደግሞ ሰኞና ሐሙስ ነው ማስተናገድ የሚችሉ ጉዳይ መመልከት የሚችሉ በዛን ሰዓት ነው ካገኛችኋቸው የዛን ጊዜ ነው ማግኘት የምትችሉ የሚለውን መረጃ ተሰጥቼ ተመድቻለሁ። እና ጉዳዩ የዛሬው ውሎ ጉዳይ ይሄን ይመስላል ከብዙ በጥቂቱ። እሺ እንደው ከልብ እናመሰግናለን። ይሄንን ጥያቄ የአማራ ህዝብ ጥያቄና የመላው ህዝብ ጥያቄ ነውና በተለይም ደግሞ ባንተ አይነ ስውር ሆነ በደካማ ጉልበት ሄደ ብልጽግና ፓርቲን አርበኛ ዘመነ ካሴ ደቀቁት ማለት በእውነቱ ልትመሰገን ይገባል። በሳተናው ሚዲያ ስምም ከልብ እናመሰግናለን። እኔም በጣም አመሰግናለሁ። ሳተናው ይኑርልን። ወንድሞቻችን እናንተም ጀግኖቻችን ኑሩልን። ባንድም በሌላ መንገድ በእውቀት በጉልበት በሀብት በንብረት ከሀገር ውጭም ከሀገር ውስጥም የምትረዱን ወንድሞቻችን የምታግዙን እግዚአብሔር መልካም ፈቃዱ ሆኖ ቢፈቅድና አንድ አድርጎ አሰባስቦን ትንሳኤችን ደግሞ የምናወራበት ጊዜ ቅርብ ጊዜ ይሆናል ብዬ አስባለሁ። እኔ በራሴ መልካም ህሊና ምክንያቱም ማንም አላስገደደኝም። ቤተሰቦቼ እንደምታዩት ወለጋ ናቸው አሉ አይደለ? እኔ ብቻዬን ነው እየተንቀሳቀስኩ ያለው በእንተ ስማለ ማርያም ስለመብርሃን ስለወላዲተ አምላክ እያልኩ እየተማጸንኩ ነው እናቴ ድንግል ማርያምን እየተማጸንኩ እየዞርኩ እግሬስ ከሚቀጥል መባል አመጣጣ ማለት ነው። እንኳን አርበኛ ዘመነ ካሴን ጀግናው ከሱ ጋር እንኳን ፊት ለፊት ቁጭ ብዬ እንኳን ከሱ ፊት ከሱ ጋር ተነጋግሬ እንኳን ከሱ ጋር መኖር እግዚአብሔር እድሉ ፈቅዶልኝ ነውና ከሱ ጋር እስከ መጨረሻ ፍጻሜን ከሱ ጋር አገልጋይ ሁኜ ባለው ነገር በመንፈሳዊ ህይወትም ሆነ ባለማዊ ሆነ በተለያዩ በሚለኝ ሁሉ ታዛዥ የሚለኝን ሁሉ ለመፈጸም እስከ መስዋዕት ድረስ ደርስበታለሁ ብዬ ቃል ገባለሁ። ለዘላ አርበኛ ዘመነ ካሴ ኦሆሆ ኢትዮጵያ ሀገሬ ተራራሽ ማማ
ማሩ ምን ነው ኢትዮጵያ እያከ ወስመረት አይkelዳ ማሆኖ የደመረት ሆኖ እያየ ነው ዛሬ ምን ነው ኢትዮጵያ መሪያጣሽ ሀገሬ ምን ነው ኢትዮጵያ መሪያጣሽ ሀገሬ ብልጽግና ብለ ጉሽ የተነሱ ልጆች ዛሬ ሊያፈርሱሽ ነው ኢትዮጵያ ሀገሬን እባክህን ስማት የሰማዩ አባቴ Elohe, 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 Ethiopia na wekwat, nene wergetu, nesu yitafu, amara aitafan, Ethiopia mendinat yala mara hizb Ethiopia kentu nechi yala mara midr ndele lechuna tferal salechi ndele ትፈራር ሳለች እንደለለችውና ትፈራር ሳለች ኦሆ ኦሆ ለፈጣሪ ባከለ ልመናችን ስማን የወለጋውንም እኔ አረሳሁትም ብዙ ደም ፈሷን በነቀምት የምድር በጉቶ ጊዳን እንዲሁም መንደራ ስር አንገርጎትንም ኪራሙ ላይ የሃሮው ይነሳ ያ በጀም ላስከሬን ያ ማራን ደምማ እንደ ጎርፍ የሄደው አባይ ወርዶ ወርዶ ተደባልቆላን ያ ማራ ደንፈሶ አባይ ነው የገባው ዛሬ ዓለምንም እየዞረ አለ ኧረ ተው ግፉማ ተው አታግዙብን እንዳለው ጋሸው ነኝ ከባህር ዳር ብዬ የዘመነ ካሴ ተከታይ ነኝ እኔ የዘመነ ካሴ ልጅ ነኝ እና እኔ Oh,
أفعلني كمرعي يا
የትዶብን ይሆነ እያን ስንተጨነቅነ የትዶብን ይሆነ እያልን ተጨነቅነ እኔ ዘመነየን በጣም መካለው በዘመነ ካሴ በጣም ኮራለው ጀግና ጀግና ሰው ነውና እንደ በላይ ዘለቀ ጀብድንም ፈጽሟን ጁንታን ከመቃብር አውርዶ የጣለ የሱ ቡድን ነው ዘመነ ካሴ ነው ዘመነ ካሴ ነው ለኛ መመቻችን የኢትዮጵያ ኩራት የአማራው ኩራት የጎጃም ኩራት ለጎንደር ኩራት ለወሎም ኩራት ለሸዋም ኩራት በዘመኑ ያሉት ጀግኖቻችን ናቸው ያ ዘመነ ያርበኝ አርበኛ ዘመነ እንደምን አለህ አንተን ሳወድስ ነው ነፍሴ ደስ የሚላት ጀግናን ሳወድስ ነው ነፍሴ ደስ የሚላት መያዝክን ሰምቼ በጠላቶች እጅ እኔ ቀወስኩኝ አንተ ምን አጠፋ አንተ ዘመነዬ በዘመኑ ወጣህ አማራ ነጻውጣ አልክ እንጂ ምን አልክ ለአማራ ገንዩጣ ብለህ በታገልክ መታሰር ምንድነው መንገላታትም እባካችሁ ፍቱት አታንገላቱብን ወርቃችን እሱ ነው ኩራታችን እሱ መመቻችን እሱ ሀሌንታችን እሱ አርበኛው ዘመነ አረፍቱልን የወዳጅ ባንዳ ነው እሱን የሚፈልግ ካገኘ እንደማይምር ስለሚያውቀው ነው ካገኘ እንደማይምር ስለሚያውቀው ነው ጠላትን አስጨናቂ ጠላት አርበልባጂ አርበኛ ዘመነ ያ ዘመነ ካሴ የመራይ ተወላጅ ወዴት አለህ የመራይ ተወላጅ ወዴት ነው ሰባት አመት አለ ሲባል ሰምቻለሁ በደካማው እግሬ ተረማምጃለሁ ግን የሱ ፈቃድ ሆነና ዘመነ አክፈሳም ከኔን ደካማ ወንድም ከነ በትትና ነው ያናገርከኝን ማንንም የጣለኝን ማንንም የናቀኝን አንተ ግን አክብረህ እኔን አናገርከኝ ቁጭ ብለህና እንወያይስኪ ወንበር አዘጋጀ ወንድም የዘመነ አርበኛው ዘመነ ያ ዘመነ ካሴን ፈቱልን ነ
ነቃቸው አንቺ አያራት ያማራ ደፈሶ ያይበልጣል ዳኛ ውድ ወንድማችን የሰፈሬ ወጣት ልጆቹን አርግፈህ ተለየህልን የጃርሶው ገብርኤል በላቸው ተሻገር እኔ አረሳችሁ እንዳለው ጋሸው ነኝ እግዚአብሔር በገነት ነፍሳችሁን ያኑር እግዚአብሔር በገነት ነፍሳችሁን ይማር እግዚአብሔር በገነት ነፍሳችሁን ይማር አረ መንግስት ድረስ እባክህን አምላክ ተዘከረን እያልን ወደ አንተ ጮኸን ልመናችን ስማን ፈጣሪ እባክህን ልመናችን ስማን እባክህን አምላክ። በተለያዩ ቦታዎች በኦሮሚያ ክልል ሰማዕትነት ለመፈጸሙ ወንድሞቻችን እግዚአብሔር ነፍሳቸውን ይማር እያልኩ መጽናናት እንመኛለሁ። ለሁሉም ቤተሰብ ይሄ ጊዜ የማያልፍ ጊዜ የለም። እንግዲህ እግዚአብሔር መልካም ፈቃዱ ከሆነ ሰላሙን ይሰጠናል። ወደ እግዚአብሔር ፈጣሪያችን ለምነን ያው ወደ እግዚአብሔር እንታረቅና እግዚአብሔር የሰላም አይኖቹን የምሕረት አይኖቹን ይዘርጋልናል። አመሰግናለሁ ወንድሞች። እሺ፣ ከሳተኖ ሚዲያ ጋር ላደረከው ቆይታ ከልብ እናመሰግናለን።